ምንጭ ኢሲዲዲ ከኢትዮ ቴሌኮም ጋር በመተባበር የልማት አጋሮችን በዋናነት የተባበሩት መንግስታት የሰነ ህዝብ ፈንድ UNFPA እንዲሁም ከአውሮፓ ህብረት ፓካርድ ፋውንዴሽን በተገኘ የገንዘብ ድጋፍ ለአካል ጉዳተኞችና ቤተሰቦቻቸው ብሎም በአካል ጉዳተኝነት ላይ መረጃ ለሚሹ መንግስታዊና መንግስታዊ ያልሆኑ ተቋማትና ግለሰቦች የተሟላ መረጃ ሰጪ ከክፍያ ነጻ የስልክ መስመርና መረጃ ማዕከል ነው። እንደሚታወቀው አካል ጉዳተኞች ከሚገጥሟቸው ዘርፈ ብዙ መሰናክሎች አንዱ የመረጃ ተደራሽነት እጦት ነው። ይህም በልማት ውስጥ ተካታችና ተሳታፊ እንዳይሆኑ ከፍተኛ ተጽዕኖ ከመፍጠሩን ባሻገር አካል ጉዳተኞች በህብረተሰቡ ውስጥ ሙሉና ውጤታማ ተሳትፎ እንዳይኖራቸው የበኩሉን ጫና ሲፈጥር ቆይቷል። ይህም አካል ጉዳተኞች መብቶቻቸው በትምህርት በጤና በስራና ስራ ገበያ እና በመሳሰሉት ላይ በቂ መረጃ እንዳያገኙና በዚህም ምክንያት እንደ ምርታማ ዜጎች ሳይቆጠሩ የሌሎች ጥገኛ ሆነው እንዲቀሩና በከፋ የደህነት አዘቅት ውስጥ እንዲኖሩ አድርጓቸዋል። ክብራትና ክብራን ኢሲዲዲ ለአካል ጉዳተኞች የተሻለችና አካታች ኢትዮጵያን ለመፍጠር ዘርፈ ብዙ ፕሮጀክቶችን ቀርጾ በመንቀሳቀስ ላይ ይገኛል። በተለይም ላለፉት 15 ዓመታት የአካል ጉዳተኞች ጉዳይ በመደበኛው ስርዓት ውስጥ ተካቶ አካል ጉዳተኛ ሴቶችና ህፃናት ወጣቶችንም ጨምሮ ምርታማና ውጤታማ ህይወት እንዲመሩ ከመንግስትና ሌሎች መንግስታዊ ካልሆኑ ተቋማት ጋር በመተባበር ዘርፈ ብዙ ስራዎችን ሲሰራ መቆየቱ ይታወቃል። እንግዲህ የኛ የአካል ጉዳተኞች ተግዳሮቶች ተብሎ ከሚጠቀሱት ዋና ዋና ነጥቦች ውስጥ አንዱና ዋነኛው የሚባለው የመረጃ ፍሰት ነው። የመረጃ ፍሰት ለአካል ጉዳተኞች እኩል ተጠቃሚ አለመሆን እንዲሁም ደግሞ ተደራሽ የሚሆኑበት ሁኔታ መንገጫ ገጭ የበዛበትና ተግዳሮቶች ያሉበት እንቅፋቶቹ በርካታ የሆነበት ሁኔታ ነው። ስለዚህ ኢሲዲዲን ዛሬ ኮንግራቹሌሽን ማለት እወዳለሁኝ። በኢትዮጵያ ለመጀመሪያ ጊዜ ለአካል ጉዳተኞች መረጃን በነጻ ማቀበል የሚችል ቤታቸው ሆነው የትኛውንም አይነት መረጃ ማግኘት የሚችሉበትን መድረክ ያመቻቸ ትልቅ የምንጭ የተባለው ፕላትፎርም ለአካል ጉዳተኞች መረጃን የሚያፈስበት ትልቅ መልክና ተግባር ያለው ስራ ነውና በመጀመሪያ እንኳን ደስ አላችሁ ማለት እወዳለሁ። በኢትዮጵያ ባካችሁ እንኳን ደስ አላችሁ በሉ። ለኛ ለአካል ጉዳተኞች ከመብታችን ጋር በተያያዘ መድረስ የምንፈልግበት ቦታ ለመድረስ ከሚያስፈልጉን ነገሮች አንዱ ነጻና አሳታፊ የሆኑ መረጃዎችን ማግኘት ነው። ይሄን መረጃ ለማግኘት ደግሞ ቀደም እንዳልኩት ብዙ እንቅፋቶች ያጋጥማሉ። ነገር ግን እንደ መብት ደግሞ የአካል ጉዳተኞች ዓለም አቀፍ መብት ኮንቬንሽን በግልጽ ያስቀምጣል። መንግስታት ይሄንን ተስማምተው መረጃ ለአካል ጉዳተኞች እንዳስፈላጊነቱ ማድረስ እንዲችሉና እኩል አብራዋቸው ከሚኖረው ማህበረሰብ እኩል መረጃ እንዲደርሳቸው ለማድረግ ያስፈልጋል። እንግዲህ በዚህ በመንጭ ውስጥ የምናገኘው ነገር በስራ በጤና እንዲሁም የተለያዩ ማህበራዊ እንቅስቃሴዎችን ሁሉ ያማከለ መረጃ ለአካል ጉዳተኞች ማፍሰስ ነው። በረከት ባላሉ የሚከተለው ወር ልክ 30 አመት ይሞላኛል። ዛሬ በህይወቴ ለመጀመሪያ ጊዜ ስራ የጀመርኩበት ቀን ነው። እስካሁን የተነበርክ የሚል ጥያቄ ሊኖራችሁ ይችላል። የኔ ልጅ ስጭት ነው የምታተርፈው። ግዴለሽም
ይህኛው ይለኛል። ምንጭ ላይ ይሰማክ? ምንጭ? ምንጭ የስራና ሌሎች መረጃዎች እንደሌላሉ አካል ጉዳተኞች የሚገኙበት የጥሪ ባህል ያለ ነው። እኔ ግን አፈር ብታደርገው ብታደርግ እሜ ይህንን ሌሎች ሰዎች ማየት አለበት። ይልቅ አንቺ ግናቤ ለአካል ጉዳት ይዳረግ ይሁሉ ቤተሰብ የሚሰፈር ሰው እርግማን ይጉዳል። ከተማዬን ወደደ እድገቴ ግን ቀላል ነው። አካል ጉዳተኞችን አካታች በሚያደርግ ትምህርት ቤት ተብሎ የሚጨርስ ነው። ነገሮች የበለጠ ተወሳሰብ እንጂ አልቀሉ። አንዳንዱ ከተማዬ ብዬ ለመጥራት የሚችል በጣም ጥሩ ምንጭ እንዳንተ አይነት የተደበቀ ማለት ስጠው እንድናገኝ ረድቶኛል። የምንጊዜ ስራ እንደሆነ ታውቃለህ አይደል? ከአንድ 19 አካል ጉዳተኛ ሰራተኞች አንዱ ሆነ። ይገርመሃል፣ ምንጭ ስለ ስራና አካል ጉዳት ያለኝን የተሳሳተ አመለካከት እንዳስተካከለ ረድቶኛል። አሁን ባለ ስራ ነው። ስራዎቼ ከኔና ከእናቴ በተጨማሪ ሌላ ተመልካች አግኝተዋል። የዘገየ ይመስለኝ ነበር፣ ለካ እማዬ ልክ ነበረች። የታገሰ ከሚስቱ ይወልዳል። አሁን በጣም ደስ ይላል። ይህ አገልግሎት ከሌሎች አጭር ቁጥር አገልግሎቶች ለየት የሚያደርገው አካል ጉዳተኛ ወገኖቻችን በተለይም ዓይነ ስውራን ዜጎች ያጋጠማቸው የነበረውን የመረጃ እጦት እና የተደራሽነት ችግር በመቅረፍ የስራ ማስታወቂያዎችንና የኢትዮ ቴሌኮም አገልግሎቶችን እንዲሁም ሌሎች መረጃዎችን በቀላሉ ማንኛውንም አይነት የሞባይል ቀፎ በመጠቀም ያለ ኢንተርኔት አገልግሎት ካሉበት ሆነው በነፃ እንዲያገኙ የሚያስችላቸው የአገልግሎት ስርዓት በመሆኑ ነው። ኢትዮ ቴሌኮም ከሚሰጣቸው አገልግሎቶች ጎን ለጎን የማህበራዊ አስተዋጽኦን በማሳደግ የህብረተሰባችንን መሰረታዊ ችግሮች በጥናት በመለየት በተለይም በትምህርት፣ በጤና፣ በሰብአዊ ድጋፍ፣ በአካባቢ እንክብካቤና በመሳሰሉት ዘርፎች ላይ ትኩረት ሰጥቶ ድጋፍ በማድረግ ላይ ይገኛል። እንዲሁም የህብረተሰባችንን ማህበራዊና ኢኮኖሚያዊ ተጠቃሚነት ከማሳደግ አንጻር ኩባንያችን በሚያቀርባቸው አገልግሎቶች ላይ ከፍተኛ የዋጋ ቅናሽ በማድረግ አካታችና ሁሉንም የህብረተሰብ ክፍሎች እኩል ተጠቃሚ እንዲሆን የሚያስችል ስትራቴጂ ቀርጾ በመስራት ላይ ነው። ከዚህ አንጻር በዛሬው ዕለት በይፋ አገልግሎት መስጠት የጀመረው የ6768 አሳታፊ የመረጃ ማዕከል እውን እንዲሆን ያስከፍል ከነበረው ዋጋ ላይ ከፍተኛ ቅናሽ በማድረግ ተቋማችን የበኩሉን አስተዋጽኦ አበርክቷል። ላብነትም ለስራው አስፈላጊ የሆነ ሰርቨር በነጻ ተሰናድቶ ለአገልግሎት ብቁ እንዲሆን ተደርጓል። የ50 በመቶ ቅናሽ በማድረግ የአጭር ኮድ ቁጥር ፍቃድ ተሰጥቷል። ይሄ 6768 የሚባለው ማለት ነው። 20 ሜጋቢት ፍጥነት ያለው የብሮድባንድ ኢንተርኔት 50 በመቶ ቅናሽ ተደርጎበት እንዲቀርብ ተደርጓል። ለአይሲዲኤን ኢዋን መስመር የ50 በመቶ ቅናሽ ተደርጓል። የሞባይል ድምፅ ጥሪዎች ከመደበኛው የሞባይል ድምፅ አገልግሎት ታሪፍ በ50 በመቶ ቅናሽ እንዲሆን ተደርጓል። ማለትም በዚህ ፕላትፎርም ላይ የሚደረጉ ጥሪዎችን ማለት ነው። እንዲሁም በፕሮጀክት ስራው ወቅት በነበሩ የተለያዩ ሂደቶች ላይ የሙያ እገዛ ሲያደርጉ ቆይቷል። ኩባንያችን ከላይ የተገለጹትን የአገልግሎቶች ቅናሽና የሙያ ድጋፎችን ያደረገበት መሰረታዊ ዓላማ አካል ጉዳተኞች በመረጃ ስርጭት ውስጥ የሚኖራቸውን ተሳትፎ ለማሳደግ፣ አካል ጉዳተኞችን ያማከለ የቴክኖሎጂ አገልግሎት እውን እንዲሆን ለማስቻል፣ አካል ጉዳተኞች በቴክኖሎጂ ውጤቶች የሚኖራቸውን ተጠቃሚነት ለማጎልበት፣ እንዲሁም አካል ጉዳተኞች በአንድ ማዕከል ስር የተደራጀ ዘርፈ ብዙ አገልግሎት የሚያገኙበት የማህበራዊ ትስስር ስርዓት ለመዘርጋት በማሰብ ነው። የቴሌኮም አገልግሎት የሀገርን ኢኮኖሚ በማሳደግ የህብረተሰቡን ኑሮ በማዘመን እና ማህበራዊ ትስስርን በማሳለጥ የሚጫወተው ሚና ከፍተኛ እንደሆነ ኢትዮ ቴሌኮም በጽኑ ይገነዘባል።
በቀጣይም እንደ ኢትዮ ቴሌኮም የመሳሰ እንደ ኢትዮ ገበታ የመሳሰሉ ሌሎች የቴሌኮም አገልግሎቶች አካታችና ሁሉንም የህብረተሰብ ክፍሎች ተጠቃሚ የሚያደርጉ እንዲሆኑ ለማስቻል በርካታ ስራዎች በመከናወን ላይ ናቸው። በተጨማሪም የስልክ ቁጥር መረጃዎችን እና ሌሎች ተጠቃሚ መረጃዎችን በብሬል ጽሑፍ አገልግሎት ማግኘት የሚቻልበት አገልግሎት ለማስጀመር እንዲሁም ከሞባይል አቅራቢ ድርጅቶች ጋር በቅንጅት በመስራት አካል ጉዳተኛ ዜጎች በድምጽ የታገዘ አገልግሎት መጠቀም የሚያስችሉ የሞባይል ቀፎችን በተመጣጣኝ ዋጋ ለማቅረብ ኩባንያችን ከፍተኛ ጥረት በማድረግ ላይ ነው። በመጨረሻ ይህ አሳታፊ የመረጃ ማዕከል እውን እንዲሆን አስተዋጽኦ ላደረጉ አካላት በተለይም ለሲዲዲ እና አጋሮቹ እንዲሁም ለኢትዮ ቴሌኮም ማኔጅመንት እና ሰራተኞች ላቅ ያለ ምስጋና ያቀርባለሁ። ኢትዮ ቴሌኮም በቀጣይም አካታችንና ሁሉንም የህብረተሰባችን ክፍሎች እኩል የቴክኖሎጂ ተጠቃሚ የሚያደርጉ መሰል አገልግሎቶችን ለማቅረብ ጠንክሮ የሚሰራ መሆኑን ለመግለጽ ወዳለሁ። አመሰግናለሁ።